سلام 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 لنانتي هون ودي توبيا وياني ارتراو ياني اغري لجوج اندي ناتو دانانا شوي اني دانان انيك زيابير مسكن زاري دقمو سلو لين دم التايوت يتي ماتين فتفت عزاق جاجت يجي لاتو مات اتشال لهون لمسا يمي هون لأرات يمي هون ديوم لقفجا لبفي يمي هون ناتشو بتان فتان كالال بزالي ليوت اعميالو كونجو يهونا فتفتنا ان اسرارونا برنني لزي ميسفلغون غباتوچ تيماتيم لومي قاريا نچ شنكورت زنجبيل قاي شنكورت جرين اورين بيرسلي انجرا چاو قندبربري داتا اكسترا فيرجن اوليف اويل انديهم فينيغر ناتشو مالتنا كزام ود سراو سنغبا اندمتايوت اني ለሶስ ለአራት ሰው ለመስራት ነው ያሰብኩት ለዚህም የተጠቀምኩት ደግሞ አራት ትልልቅ ቲማቲሞችን ነው ከዛ ለሱ የሚሆኑትን ሶስት የነጭ ሽንኩርት ፍሬ እና የምታዩትን ያህል የዝንጅብል ተጠቅሜያለሁ ቀይ ሽንኩርትም የምታዩትን ያህል ከዛ ሁሉንም ጎረድ ጎረድ አድርገን እንከትፋለን ለመፍጨት እንዲመቸን ማለት ነው زاري جنا ودسكوتي تيوب يمتاتشو ويلكم نلاتشو هالن انكوان دنا متاتشو اسكوتي تيوب ان لايك شير سبسكرايب بمادرق بيتا سبن دتون وندتك الاك الون باك بروت انتايك اتشو هالن انديوم دامو هول كيزي متابرتاتون بيت سبوتشي لايك بمادرق كومنت بمس اب شير بمادرق كغونيون اتشو هولو اكزيابيري واركاتشو تباركو አሁንም ላይክ ማድረግ አትርሱላለሁኝ ወዳችኋለሁ እንደምታዩት ሁሉንም እንደዚህ ጎረድ ጎረድ አድርገን እንከታተፈና ወዳዘጋጀነው ሳህን ላይ አንድ ላይ እናደርጋቸዋለን ማለት ነው ሲጋ ሎሚ አንድ ሎሚ ተጠቅሜያለሁ እኩል ከፈልኳቸውና ከዛ ምንድነው ያደረኩት እስኪኑን እየላጥኩኝ ነው በቢላዋ ቀሳርጌ كزي بفيت جن من عدرق يالو يا ليمن زستون يا لوميون قودا فكفاكي جمر يالو تنش مالتنا كزان دزي عدرقن كالاتن بوهالا سنم غورد غورد عدرقن انكتفالن سنفج يا لوميو نزي نجعات وچو نجعرش علي نسون لك من كلير نارقال ناوت عدرقن مالتنا እንደም ታዩት እዚህ ጋር ዳጣ ጨው እና ኤክስትራ ቨርጂን ኦሊቭ ኦይል እንዲሁም አቼቶ እንጨምርና ከዛ ቀስ ያረግን ብሌንድ እናደርጋለን ፈጨዋለን ማለት ነው ለምንድነው ቀስ ያረግን ምን ፈጨው ምክንያቱም አንዴ ፍጭልን ብለን ብንሰጠው ውሃ ሊያረግብን ነው ስለዚህ እኔ ደግሞ የያንዳንዱ የቲማቲሙ የቃሪያው የያንዳንዱ የተጠቀምነው ግባቶች እንዲታዩ እሱ ራሱ ውበት ስላለው እንዲታዩ ቀስ ያረገን እንፈጫለን ውሃ እንዳይሆን ፈልጋለሁ ማለት ነው ከዛ ቀምሼ በደንብ ስላላቃጠለ ትንሽ ዳጣውንም አንድ ማንኪያ ጨምሬያለሁ እንዲሁም ጨውም ቀምሼ ጨምሬያለሁ ልክ እንደምታዩት ሁሉ ነገር እየታየ እንደዚህ ይበቃዋል እኔ ከዛ ከላዩ ላይ ኤክስትራ ቨርጂን ኦሊቭ ኦይል ጨምሬያለሁ ከዛም ቁንደበርበሬ ጨምሬ እሱን ካቀላቀለን በኋላ ለአይን ደግሞ እንደምታዩት ለአይን እንዲያምረን ከተጠቀምኳቸው ግብአቶች ቀይ ሽንኩርት ቃሪያና ቲማቲም በምታዩት መልኩ ጎረድ ጎረድ አድርጌ ጨምሬ በታለው ውስጥ ከዛ ለምንፈተፍትበት እንጀራ ያስፈልገናል እንጀራውን ምንፈተፍትበት ቃ ላይ እናደርግና ያዘጋጀነውን የቲማቲም አምጥተን ከላዩ እናፈሳለን ማለት ነው እስከሚርስ ድረስ በጣም ልዩ ጣዕም አለው ፐርስሊው የራሱን የሆነ ጣዕም ጂንጀሩ everything ሁሉም የራሱን የሆነ ፍሌቨር ይዞ መጥቶ በጣም ነው በጣም በቃ ልነግራችሁ አልችልም ሞክሩት ትወዱታላችሁ እንደምታዩት ነው በጣም በአጭር ደቂቃ ፈጣን
የሆነ ቆንጆ የሆነ ቲማቲም ፍትፍት አዘጋጅተናል ማለት ነው። ተወዱታላችሁ ሞክሩት። እስኩቲን ቲዩ አሁንም ላይክ ማድረግ አትርሱ። ወዳችኋለሁ። ቸር ሰንብቱ። ቻው ባይ ፎር ናው።